ሰርክ እመ አምላክ እመ አምላክ አስቢ በሰርክ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብርሃም ሥላሴ ስምህ የተመሰገነ ይሁን። የትዕግሥት የፍቅር የቅን ፍርድ ባለቤት ቸሩ ፈጣሪያችን ስምህ ይክበር ይመስገን። እናቴ ቅድስተ ቅዱሳን በሰማይም ንግሥት በምድርም ንግሥት ስምሽ ይክበር ይመስገን። የከበራችሁ ሊቃነ መላእክት ስማችሁ ይክበር ይመስገን። ቅዱሳን አባቶቻችን፣ እናቶቻችን፣ ሰማዕታት እናቶቻችን፣ አባቶቻችን ስማችሁ ይክበር ይመስገን። አሜን። እንደምን ሰነበታችሁ የኢትዮጵያ ዓለም ብርሃን ቤተሰቦች፣ የልዑልም የድንግልም ቤተሰቦችና ተወዳጆች። እግዚአብሔር ይመስገን ጠብቆ ደግፎ ከልሎ ታድጎ በደላችንን ኃጢአታችንን ደምስሶ በይቅርታው በምሕረቱ ተመልክቶ ገንዘቡ ያደረገን ቸሩ አምላካችን የተመሰገነ ይሁን። እየበደልን ታግሶ ኃጢአታችንን በምልጃዋ ደምስሳ በፍቅር አቅፋ ላኖረችን ለጠበቀችን እናታችን ቅድስተ ቅዱሳን ድንግል ስሟ ይባረክ ይመስገን። ወገኖቼ ዛሬ የተሰብሰቡ ወደ ፈጣሪ ጉያ በንስሐ ተመለሱ። ከጠፋችሁ ክፉ ዓለም በኃጢአት ማዕበል ከጥለቀለቋት ክፉዎች ትውልዶች ውጡ፣ ወደ እግዚአብሔር ጉያ ተሰብሰቡ ብለን ስንጮ ብዙ ዓመቶችን ባጀን። በጣት የተቆጠሩ በእውነት አምነው ተቀብለው ቢድኑም ትውልዱ ሁሉ በሚያስብል መጠን ግን ሊሰማ ሊጸጸት ባለመፍቀዱ ጥሪውን በመናቁ በመንቀፉ የተላኩትን የእግዚአብሔር ባሮች በማሳደዱ በማሰሩ በመግደሉ ስለ ተዋህዶ እምነታቸው ስለ ዘራቸው በመጨፍጨፍ የእግዚአብሔርን ትዕግሥት ጥንፍፍ ብሎ እንዲፈጸም አድርጓል። ወገኖቼ እኛም ረጅሙን ጊዜ የፈጀውን የልዑል ጥሪ የተመለሱ ጥሪ ስናስተላልፍ ቆይተናል። መቼም የተጀመረ ሄዶ ሄዶ ማለቂያ ገደብ እንዳለው ሁሉ የእኛም ጩኸትና ጥሪ ማብቂያው ጋር ደርሷል። ቸሩ ፈጣሪያችን ኖህን ሲያዘው በቃህ ወደ ሠራኸው መርከብ ግባና ከውስጥ ዝጋ አለው። እንዳዘዘውም አደረገ። እግዚአብሔር ደግሞ ከውጭ ዘጋው ይለናል። ወገኖቼ ሩጫውን የጨረሰው ጩኸቱን ለረጅም ጊዜ ያሰማው ኖህ ተፌዘበት እንጂ በወቅቱ የሰማው ትውልድ አላገኘም። እንዲያውም ጩኸቱን የተመለሱ ጥሪውን መዝናኛ ነበር ያደረጉት። ሎጥም በግብረ ሶዶሞችና አገር ብቻውን ሎጥም በግብረ ሶዶሞች አገር
ብቻውን ቤተሰቡን ይዞ በጭንቅና በጥበት በመነቀፍና በመተቸት የኖረ ነበር። ነገር ግን መፈጸሚያው ሲደርስ ሎጥ ለፍርድ መጣ። ሎጥንና ቤተሰቡን አድኖ ሶዶምን በእሳት ባህር ከደነ፣ አጠፋ። ድና በመልካም ጀምራ የነበረችው የሎጥ ሚስት ወገኖቿ ሲጠፉ ፊቷን ወደ እነሱ ልቧንም ወደ እነሱ መለሰች፣ እሷም ጠፋች። ወገኖቼ ዛሬም ያው ታሪክ ተደግሞ የሰው ልጅ የሆነው የአዳም ዘር በሙሉ ዛሬ ምድርን ሸፍኖ በቁጥር ቀደም በኖህና በሎጥ ዘመን ከነበሩት በብዙ ቢሊዮን በልጦ ዓለምን በቁሳቁስ እድገት መልቶ ተፈጥሮን በብርቱ አጥፍቶ ስግብግብ ሆኖ ፈጣሪውን የረሳ የካደ የናቀ ቁሳቁስን ገንዘቡን እውቀቱን ያመለከ ትውልድ ምድርን ከደነ። ወገኖቼ የእኛ ጩኸት በዚህ ክፉ ዘመን በማይሰማ የራሱን የእውቀት የጥበብ የቁሳቁስ ዓለም የፈጠረ የራሱን የተለያዩ ስፍር ቁጥር የሌላቸው መልከ ብዙ እምነት መሰል ድርሰቶችን ለትውልዱ አስጨብጦ በዚያው እየታበየ ሊጠፋ ሆነ። ይህ እንዳይሆን የመዳኛውን መንገድ እንድናመላክት መዳን በአንድ መንገድ በአንድ ብርሃናዊ መንገድ ብቻ ነው። እሱም በተዋሕዶ ኦርቶዶክስ በፍጹም ልብ ሐሳብ አምኖ በእውነትና በመንፈስ አምልኮ በቸሩ መድኃኔ ዓለም በፈጠረን ባዳነን ጌታ ሕይወት በሆነን አባታችን ሕይወትም በረከትም በምትሆነን እናታችን ድንግል ታምነን እንድንድን እንዳንጠፋ እድሉን ተሰጠን። የአብርሃሙ ሥላሴ እጁን ዘረጋልን፣ ግን ማንም አልሰማ። 15 ዓመት አለፈ፣ ማንም አልተመለከተ፣ ናቀ። ዛሬ ወገኖቼ ከመቶ በላይ በሆኑ ቋንቋዎች መልእክታቱ የኢትዮጵያ ዓለም ብርሃን መልእክታት ተተርጉመው በማኅበራዊ ገጾች በየጊዜው ተለቀዋል። በቢሊዮን የተቆጠረው ሕዝብ ፌስቡክን፣ ዩቲዩብን፣ ሌሎችንም ሲዳስስ የማይውልበት ቀን የለም። ታዲያ እኒህኑ የኢትዮጵያ ዓለም ብርሃን መልእክታት ሲያይ ሲመለከት ይውላል ያድራል። ነገር ግን ቁብም አይሰጠው፣ እንዲያውም ያላግጣል፣ ይተቻል፣ ያፌዛል፣ ይሳደባል፣ አልፎም ያሳድዳል። ወንድሞቻችንን፣ እህቶቻችንን፣ አባት እናቶቻችንን ይዘልፋል፣ ያነውራል፣ ብዙ ጥፋትን ያደርሳል። የእሱ ደስታ የዚህ ትውልድ ደስታ ምንዝርና ሶዶምነት፣ የዚህ ማስፋፊያ የሆኑት ፊልሞች፣ ዘፈኖች፣ ዳንሶች የውሸት እምነቶች ናቸው። ወገኖች ግን ይህ ሁሉ ሲሆን እግዚአብሔር ትዕግስቱ አያልቅም ማለት አልነበረም። ቢያምኑት ለራሳቸው ባያምኑትም ጉዳቱ ለራሳቸው ነበር። ግን ምን ይደረግ፣ በነበር ቀረ። ዛሬ የግድ አምላክነቱን በፍርድ ያዩታል፣ በአፈጻጸሙ ያረጋግጡታል። መዳን በሌለው የእሳት ማዕበል እየጠፉ የጥፋት ጉዟቸው ወዴት እንደሚያደርሳቸው በሚገባ ያውቁታል። ዲያብሎስ ለእሳት ወርውሯቸው የውሸት ድርሰቱን አሳቅፏቸው ወደማይመለሱበት የሞት ድግስ ያገባቸዋል። ወገኖቼ የእግዚአብሔር ሕዝቦች፣ እግዚአብሔር ለሕዝቦቹ የሚያዘጋጀው እውነትን ነው። ፍጥረቱን ሁሉ የሚወድ ነው። አላግባብ እንዲጠፉ አይወድም። ይልቁንም የሰው ልጅ አዳም ዘር በራሱ አምሳል የፈጠረውን አብዝቶ የሚወድ ነው። ለዚህም ነው እጅግ ለወደደው የአዳም ዘር ብቻ ያደረገው ከክብሩ ወርዶ ከጠፋበት የኃጢአት እስራትና ሞት ለማዳን
የለበሰውን ሥጋ ለብሶ ሕመሙን ድካሙን ሁሉ ተሸክሞና ሆኖ ስለበደለው በደልና ኃጢአት ራሱን ንጹሕ በግ ሆኖ ታረደ፣ ተሰቀለ፣ ተቀጠቀጠ፣ ተሰዋ፣ ሞተ። ሞትንም ገሎ ለሰው የመዳንን የጽድቅ ሥራ ለዘላለም አቆመ። በእምነትና በመንፈስ አምነው በፍቅሩ ፈልሰው አባትነቱን ለተቀበሉ የአዳም ዘር በሙሉ የልጅነትን ክብር ሰጠ። የዘላለምን ሕይወት እንካችሁ አለ። የአምላክነት ፍቅሩን አሳየ። ኑ ወደ እቅፌ፣ ኑ ዳኑ፣ ቀሊል የሆነውን ሕጌን ፈጽሙ፣ ንስሐ ግቡ አለ። እጁን ለሺዎች ዓመታት ዘረጋ። መልሱ ምን ሆነ ወገኖቼ? ስንቱ ተቀበለ? ስንቱስ ዳነ? ተጠቀመ? በጣም ጥቂት። የምንገርም ፍጡሮች እኮ ነን። ዳን፣ የዘላለም ሕይወትን ያለ ድካም አገኝ። ይህች ዓለም የፈተና ዓለም ናት፣ የእንግድነት ዓለም ናት። ዕድሜህም የተቆጠረ ነው። ወደሚበልጠው ወደ ዘላለም ሕይወት በክብር ወደምትወርሳት መንግሥተ ሰማያት ትገባ ዘንድ ወደ ፍቅሬ ና፣ ወደ ቅፌ ተሰብሰብ አለ። ግን ማን ሰማ ወገኖቼ? ማንም አልሰማ። እጅግ አስቸጋሪ ትውልድ፣ እጅግ የሚገርም ትውልድ ነው ወገኖቼ። ተደከመም ተጮኸም፣ ማንም አልሰማም። ከጥቂት ወገኖች በስተቀር እግዚአብሔር ከወደደና ከመረጣቸው። እኛ ስንጣራ በቀላል በሆነው መልኩ ነው ጥሪውን ያስተላለፍ ነው። ንስሐ ግባ፣ ከሚጠፋው በከባድ ከሚቀጣው ዓለም ወጥተህ በእምነት ወደ ፈጣሪ ጉያ ተሰብሰብ አለን። ማንንም አትደገፍ። ሰውን፣ ድርጅትን እንዳሸህን የፈሉ መልከ ብዙ እምነቶችን ካቶሊክ፣ መናፍቅ፣ እስላም፣ የምስራቅ እምነቶች፣ ዘረኝነት፣ ዋቄ ፈታ፣ ጥንቆላ፣ ትብታ፣ ምን ስፍር ቁጥር የሌለው እነዚህን የዲያብሎስ ድርሰቶች ሁሉ አድኑህም ያጠፉሃል አለን። አልሰማም። ተዋህዶን ኦርቶዶክስን በእምነት ጨብጥ። በስሟ ከሚነግዱ የውሸት እረኞች ተኩላዎች ራስን ጠብቅ፣ አርቅ። ቤተ ክርስቲያን በአሁኑ ሰዓት በአጥፊዎች በተኩላዎች እጅ ነው ያለችው። እረኛ ነኝ የሚለው የቤተ ክርስቲያን አስተዳዳሪ፣ ቄሱ፣ ካህኑ፣ ዲያቆኑ በሙሉ ማለት ይቻላል በቤተ ክህነት ለመሸጉ ዘራፊዎች ጥቅም ባለበት ለመመደብ ለመቀጠር ብር የሚሰፍሩ እስከ ሚሊዮን ብር ድረስ ጉቦ የሚከፍሉበት ዘመን ላይ ደርሰናል። ይህን ካህን ነኝ አስተዳዳሪ ነኝ ይላል። በ10,000 የሚቆጠር ደሞዝ ያፍሳል። ሙዳየ ምጽዋት ይገለብጣል። በባርካለው ስም በአጠምቃለው ስም ለህመም እጸልያለሁ ቅባት እቀባለሁ በሚል ስም በተለየ ሴቶችን ያነውራሉ፣ ያስታሉ፣ ወደ ጥፋት ይመራሉ፣ ገንዘባቸውን ይሰበስባሉ። በእግዚአብሔር ከመታመን ይልቅ እሱ ያድነናል፣ አባት ይሆነናል እያሉ ብዙዎች ሰውን የሚታመኑ ሆነዋል። ሰው ያደራጀውን ተረት የሚያዳምጡ ሰውን አምላኪ ሆነዋል። በዚህም ምክንያት ብዙዎች በቤተ ክርስቲያን ተገኝቶ በታቦቱ ፊት አምልኮን መፈጸምና ከአባት ተብዬዎች ጋር መጣበቅ ያለውን ልዩነት ያልተረዱ በመሆናቸው የክፉ እረኛ ተብዬዎች መብል፣ መጠጥ፣ ደስታ ሆነዋል። በራሳቸውም እንዲሁ ጠፍተዋል። ይህም ብቻ አይደለም፣ ሲወቀሱ አይሰሙም። በቤተ ክርስቲያን ከአባ ጳውሎስ ጀምሮ የሚፈጸመው ሥርዓት አምልኮ ከተዋህዶ ኦርቶዶክስ ሥርዓትና ዶግማ የእምነት መሠረት የወጣ
ፓትርያርኩ ጣዖት የሆኑበት፣ እግዚአብሔር መንፈስ ቅዱስ መሪነቱ የተካደበት፣ ጳጳሳቱ፣ ካህናቱ፣ አስተዳዳሪዎቹ፣ መምህር ተብዬዎች ይህንን ካቶሊካዊ አካሄድ አለህ አፍረት ተክለው ሥራ ላይ የዋሉበት፣ ከሰላሳ ዓመታት በላይ በሊቀ ሊቃውንት አያሌው ታምሩ ሥልጣነ ክህነታቸው በግዝት የታሰረበት ሆኖ እያለ ይህን ጥፋታቸውን አምነው ከማረም ሕጉንም ወደ ነበረበት የአባቶቻችን ሕግ ከመመለስ ይልቅ እንደውም የምንፍቅናን፣ ተሐድሶን፣ ቅባትን፣ ጸጋን እያሉ በጥፋት ላይ ሌላ ጥፋትን እየጨመሩ ዘረኝነትን፣ ዝርፊያና ጉቦን በግልጽ እያስፋፉ ከፖለቲካው ጋር ተጣምረው የፖለቲካ ሰራተኛና ጠበቃ ጉዳይ ፈጻሚ ሆነው ዛሬም በትዕቢት ቆመዋል። የሚመጣውን ፍርድ ያጥፋን እንጂ አንሰማም ብለው የልማድ ተመላላሹን ምእመን ሰብስበው አብረው ሊጠፉ ወስነዋል። እኛም የኢትዮጵያ ዓለም ብርሃን ቤተሰቦች ያለመታከት ሁሉንም ከጥፋት እንዲወጡ መክረናል፣ ወቅሰናል፣ አስጠንቅቀናል። ሰሚ የለም። በስተ መጨረሻም እንደ እግዚአብሔር ፈቃድና ትእዛዝ የእምነት መርከባችንን የተሰበሰበውን በእምነት ሰብስበን ዘግተናል። ከመከራው መፈጸም በኋላ የጨለማው ጊዜ ሲነጋ ከተረፈው ሕዝብ ጋር እንገናኛለን። እንግዲህ ወገኖቼ የተሰጣችሁን ምክር አትርሱ። ስለሚጠፉ አትጨነቁ፣ በእምነታችሁ ጽኑ። አባት አባት እያላችሁ፣ መምህር መምህር እያላችሁ የእነሱ የጥፋት አጃቢዎች ሆናችሁ ከመጥፋት እግዚአብሔር ልቡና ይስጣችሁ። ወደ እኛ የሚያመጣውን መንገድ በራሳችሁ ምርጫና ውሳኔ ተዘግቷል። እምነትና ልማድ ያለውን ልዩነት እየጠፋችሁ ታዩታላችሁ። የዳናችሁም እያዳናችሁ የሚያድነን ነው ብላችሁ ያታመናችሁበትም ያድናችሁ፣ ያም ደግሞ ሲሆን ታዩታላችሁ። ወገኖቼ ልማድ እምነትን ይገላል። ልማድ ሕይወትን ባዶ ያደርጋል። ሕሊናን በይሉኝታ ቀይዶ ሕይወት የሌለው በእውነትና በመንፈስ ማምለክን የጣለ እምነቱን ከእግዚአብሔር ይልቅ በሰው ላይ ያደረገ ተረትና የሰውን ዝና ተከታይ ለተለያዩ ዲያብሎሳዊ ምትሃታዊ አሰራሮችና ምልክቶች ተገዥ የሆነ በእምነት ስም ለሚነግዱ ተኩላዎች አጃቢ ሆኖ እንዲቀር አድርጓል። ልማድ ይህ ነው። ወገኖቼ ምርጫችሁ እውነትን ይኸውም የእግዚአብሔርን ፍቃድ ተረድቶና አምኖ መጓዝን ወደ መልካሙም መዝለቅ መሆኑን በመረዳታችሁ ከፈጣሪ የሆነውን ምርጫችሁ በማድረጋችሁ በቢሊዮን ከተቆጠረ የአዳም ዘር ውስጥ እናንተ ጥቂቶች ከጨለማ ብርሃንን በመምረጣችሁ አትራፊ ሆናችኋል። ዓላማችን የእኛን ያላሰለሰ ረጅሙን የኑ ተመለሱ፣ ከጨለማ ዓለም ውጡ፣ ብርሃንን እዩ፣ ወደ ፈጣሪ ጉያ ተሰብሰቡ ጥሪ ንቆ ዛሬም እንደተመለከታችሁት ጥሪያችንን ሳይቀበል በዚያው በታመኑበት የጥፋት ጉዞ ለመቀጠል ወስነዋል። ዓላማችን ይህ እንዳይሆን ነበር፣ እንዲድኑ ነበር፣ እንዲያስተውሉ ነበር። በመጨረሻ እንኳ ሰዓት ኡኡ ብለን የጮህ ነው። ይሁን፣ እኛም በቃችሁ፣ ወደ መርከባችሁ ግቡ፣ በሩን ዝጉ በተባልነውና በታዘዝነው መሠረት ከሐምሌ 5/2013 ዓ.ም ጀምሮ የኢትዮጵያ ዓለም ብርሃን የእምነት መርከባችንን ዘግተናል። እንግዲህ በመጨረሻ ሰዓት በእድሉ ለተጠቀማችሁ በእውነቱ በጎ ሠራችሁ፣ እድለኞች ናችሁ። ብትዘገዩም መልካም ውሳኔ ያደርጋችኋል።
ባናያችሁም በየቦታው በየበዓታችሁ ያላችሁ በእምነታችሁ የጸናችሁ ሁሉ ባላችሁበት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ጨብጣችሁ የኢትዮጵያ ዓለም ብርሃንን ቤተሰብ ናችሁና ባላችሁበት ጸንታችሁ በትዕግሥት ሁሉንም ተመልከቱ። ብርሃን ሲመጣ ጨለማው ሲገፈፍ የታዘዘው ጥፋት ግዳጁን ጨርሶ በቃ ሲባል ሲነጋ ሁላችንም በአካልም በመንፈስም በእምነትም ወደ ብርሃን እንደምንወጣ አንጠራጠር። እግዚአብሔር ድንግል ቅዱሳን መላእክት ያጽኗችሁ ይባርኳችሁ። ለተሰናባችሁ ወገኔ ምን እናድርግ? ብትድኑ ብትመለሱ ደስታችን ሆነ ነበር። አልሆነም፣ ምን እንላለን? ዝም ብቻ ነው። በውጭው ዓለም ያላችሁ የኢትዮጵያ ዓለም ብርሃን ቤተሰቦች ሁላችሁም ቀደምም የነበራችሁ በእውነትና በመንፈስ ጸንታችሁ የተመላለሳችሁ ብዙ እውነቶችን የተረዳችሁ ወገኖቼ ሁሉ እንኳን ለዚህ ሰዓት አደረሳችሁ። በቅርቡም በዚህ ጥሪ ደግሞ ራሳችሁን ለጽዋ ማኅበር አሰባስባችሁ ወደ እግዚአብሔር ጉያ ለመሰብሰብ የጣራችሁ ሁሉ እንኳን ለዚህ ሰዓት አበቃችሁ። ከክፉ እሳት ከጥፋት ለማምለጥ ምርጫችሁን በማድረጋችሁ በጎ ሰራችሁ። በውጭ ያላችሁ ወገኖቼ በርቱ፣ ጽኑ እላለሁ። በተለይ የኢትዮጵያ ዓለም ብርሃን ቤተሰብ የሆናችሁ ከሽግግሩ በኋላ ከጥፋቱ በኋላ ያጣችሁትን ሁሉ ነው የምታገኙት። ብዙዎች ወገኖቼ ዕድሜ ረዘመ፣ በሽታ ጎዳኝ፣ ልጅ አጣው፣ ብዙ ከዚህ ዓለም ልታገኙ ይገባችሁ የነበረውን እድል ፈንታ ሁሉ ያጣችሁ፣ በብዙ ፈተና ሕይወታችሁን ያሳለፋችሁ፣ በእምነት ጥሩ አድርጋችሁ አሻግራችሁ ተመልክታችኋል። የሆነ ሆኖ ጠላት የሚፈታተናችሁ ዛሬ በዓይናችሁ የምታዩትን የሆናችሁትን እሱን እየጠቀሰ ስለሆነ በእምነት ክሉት፣ አስወግዱት። ነገ ሰው እሆናለሁ በሉት። ያጣሁትን እግዚአብሔር ይሰጠኛል በሉት። አትራፊ እንጂ ከሳሪ አይደለሁም በሉት። ዕድሜም ጤናም ልጅም ዘርም በረከትም ሁሉም ከፊታችሁ ናት። ቀድሞ ጽድቁን ፈልጋችኋል፣ ነገ የሚያስፈልገው ሁሉ ይሆናል። አብርሃምን አስቡ። ያጣውን የተከፋበትን አገኘ እንጂ ባጣበት በዛው አልቀረም። ንብረትን ሳይሆን ልጅን አጣኋለ። በሞተ አካሉ ላይ እግዚአብሔር ልጅን ፈጥሮ ሰጠ። እግዚአብሔር ዕድሜን እኮ ወደ ጉልምስና መመለስ ለእሱ አይገደውም። እግዚአብሔር ምንም የሚገደው ነገር የለም ብላችሁ ታምናችሁ መጓዝ ነው። ጽኑ። አሁን የመጨረሻው ሰዓት የፈተና ሰዓት ነው። ብዙን የሥጋ ጉድለታችሁን እያነሳ ጠላት ይወጋችኋል። ተስፋ እንድትቆርጡ እንድትወድቁ ያላሰለሰ ጥረት ያደርጋል። በእምነት ከፊታችሁ አርቁት። ሁሉም ጉድለታችሁ ነገ ታገኙታላችሁ። በርቱ፣ ጽኑ። እስካሁን ያደረጋችኋት ሩጫ ቀላል ዋጋ ያላት እንዳይመስላችሁ። በዚህ ክፉና በጠፋ ዓለም በቢሊዮን ከተቆጠረ ሕዝብ ውስጥ በእምነት እግዚአብሔርን በማመን መልእክታቱንም በማድመጥ እውነትን በመረዳት ብርሃንም በመምረጥ ከዚህ ሁሉ ሕዝብ ውስጥ ጥቂቶች እኮ ናችሁ ይህንን ምርጫ የመረጣችሁት። እና እግዚአብሔር ዝም ብሎ ያሳፍራችኋል ይመስላችኋል? እግዚአብሔር አይታመንም? ይታመናል። በፍጹም በሕሊናችሁ ውስጥ የማትጠብቁትን ይሆናል ብላችሁ ያላላችሁትን ሁሉ እግዚአብሔር አዘጋጅቷል። ኢዮብ ከወደቀበት ሥጋ ሁሉ በስብሶ የትል መጫወቻ ከሆነበት
ሁሉን አጥቶ አፈርና ምድ ላይ በተንከባለለበት በጭንቅ ውስጥ በወደቀበት ሰዓት ሁሉ ሆኖ እግዚአብሔርን በድያለሁ፣ አጥፍቻለሁ፣ ንስሐ ገብቶ ይቅርታ ጠይቆ አመድና ትቢያ ላይ ወድቄ ተጸጽቻለሁ፣ ይቅር በለኝ ነው ያለው አለ። እግዚአብሔር ምን አደረገ? ኢዮብን እንደ አዲስ ሠራው፣ እንደ አዲስ ፈጠረው፣ ሰው አደረገው። ያጣውን በብዙ እጥፍ መለሰለት፣ ዕድሜን ጨመረለት፣ አካሉን አደሰው፣ እንደ አዲስ ኑሮ ገነባ፣ ልጅ ፈጠረ፣ ዳረ፣ ኳለ፣ ዕድሜን ጠግቦ አለፈ፣ በክብር አለፈ። ወገኖቼ የሚጠብቃችሁ መፈወስ እንጂ መጎዳት አይደለም። አሁን በምትረዱት በዚህ ክፉ ዓለም እይታ፣ በዚህ ክፉ ዓለም በሚመዝነው ሚዛን አትመዝኑ። ያን ጊዜ ከሰዓቱ በኋላ፣ ከሽግግሩ በኋላ፣ ከጥፋቱ በኋላ በምድር ላይ የምታዩት ሁሉ እናንተን የምትቀሩትን የተሻገራችሁትን የእግዚአብሔር ቤተሰቦች ምድሪቱ የምትበሉት የምትጠጡት የምትተነፍሱት አየር ሁሉ እናንተን ለመፈወስ፣ እናንተን ለመጠገን፣ እናንተን እንደ አዲስ ለማደስ የሚሰሩ ናቸው። ይህንን ልብ ብላችሁ አስተውሉ ወገኖች። ዛሬ ለእናንተ ይህንን የምነግረው ከእንግዲህ ወዲህ ወደ እኛ ለማናያቸው የማይነገረውን እውነት ነው የምነግራችሁ። ምክንያቱም ትጥቃችሁ እምነት ስለሆነ ይህንንም አምናችሁ ስለምትሰሙ ነው የምነግራችሁ። እውነቱም ይህ ነው። ሌሎች ደግሞ እየጠፉ ያሉት ብዙዎች፣ እኛን በማጥቃት ላይ ያሉ፣ በዚች እንኳ በመሸ ሰዓት ብዙ ጉዳት ያደረሱ የጥፋት እረኞች፣ የጨለማ እረኞች በልጃችን በብሩክ በኩል ባለፈው ተጠቅሷል። አንድ ሁለት ቦታ የተከሰቱ ሰዎች እረኞች ነን ብለው ብዙ በደል እንዳደረሱ ሰምተናል። ብዙ ጥፋት እንደሰሩም ሰምተናል። ከአጥፊዎች መራቅ የሁላችሁም ግዴታ ነው። እኛም የምንመክረው እንዳትጠፉ ነው። እኛ ላይ አዲስ ስልት ተቀይሷል ወገኖቼ። ይኸውም ስልት ምንድን ነው? እስካሁን በቀጥተኛ መቃወም ነበር። እኛን ማሳደድ፣ እኛን መኮንን፣ መተቸት፣ መንቀፍ፣ መስደብ፣ ማነወር፣ ብዙ ጥፋት ማድረስ ነበር። አዲሱ ስልታቸው ደግሞ ተመሳስሎ መጠጋትን፣ የሚያምኑ መስሎ የሚያምኑትን እውነተኞቹን ማሰናከልን፣ ይህንን ታሳቢ ያደረገ ዕቅድ አውጥተዋል። ይህንንም ደግሞ ለመተግበር ወዲያ ወዲህ እየተራወጡ ይገኛሉ። ከእነዚህ የሚመደቡትንም እያየንና እያስተዋልን እያስወገድን ነው። እንድትወጡም እንድትርቁም እየመከርን ነው። ብዙ ወገኖቻችን እውነትን ከተረዳችሁ በኋላ ምን ያደርጉላችሁ ነው ከዚህ ከውሸት እረኞች ጋር እየሄዳችሁ የምትጣበቁት? ለምን አታስተውሉም? ሕይወት የሌለው እንዴት ሕይወትን ያድላል? ክህነቱ ሳይኖር ምን እንዴት ሆኖ ነው አባት የሚሆናችሁ? ራሱን የማያድን እናንተን ያድናል? የአህያ ባል ከጅብ ያስጥላል? ራሱ እኮ አልዳነም። ልብሱ ነው እኮ ያለው። በትምህርቱ ሁሉን ነገር እየገለጽንላችሁ ነው። ስለምን አባት አባት እያላችሁ እየሄዳችሁ ትወድቃላችሁ? እውነተኛ አባት በዚህ ሰዓትና በዚህ ጊዜ የለም። እኔ እውነተኛ አባት ነኝ እያለ ራሱን ከፍ ከፍ የሚያደርግ ሁሉ ቀድሞም ወድቋል። አባት እግዚአብሔር ነው። አባት መድኃኔዓለም ነው። መምህር እሱ ነው። እረኛ እሱ ነው። መልካም እረኛ። እውነተኞቹን ወደፊት ታገኟቸዋላችሁ። ለምን በትዕግሥት እንደማትጓዙ ለእኛም እየገረመን ነው። የግድ ስርዓቱን ካልፈጸምን ሄደን እነሱ ስር ካልተለጠፍን አንድንም የምትሉ ከሆነ
ሰውን እንጂ የምትታመኑት እግዚአብሔርን አይደለም። እግዚአብሔር በአባ እንትና በኩል በአባ ከሌ በኩል በአባ በከሌ በኩል ካልመጣህ፣ በመምህር እንትና በኩል ካልመጣህ አልቀበልም አለ የሚል ቃል አለ? ተምራችኋል እንደዚህ የሚል አለ? በእውኑ ይህን የምታደርጉ ሰዎች ተሳስታችኋል። ቶሎ ብላችሁ ንስሐ ግቡ። ራሳችሁን ጠብቁ፣ በባህታችሁ ተጠበቁ። ወገኖቼ ስለ ክትባት ምንነትና ውጤቱን ወደፊት እንደምንገልጽ ተናግረናል። የእኛ ቤተሰብ የሆናችሁ ክትባትን መውሰድ እንደሌለባችሁ ተረድታችኋልና መጠበቅ አለባችሁ። በፈቃዳችሁ በተለያየ ደካማ ምክንያት የምትከተቡ በጽዋ ማኅበር ለመሳተፍ እንደማትችሉ ልታውቁ ይገባል። ምን እናድርግ ለሚለው እኛ ከፈጣሪ ተነጋገሩ፣ እግዚአብሔርንም ጠይቁ። ከእግዚአብሔር ይልቅ ክትባትን የምትታመኑ ከሆነ ደግሞ ምን መጠየቅ ያስፈልጋችኋል? በእግዚአብሔር ቦታ ክትባቱን ታምናችኋል ማለት ነው። ስለዚህ የት እንደቆማችሁ በጾም በጸሎት በእንባ ስለ ጉድለታችሁም ቢሆን መድኃኔዓለምን ድንግልን ጠይቁ። እግዚአብሔር እንደፈቀደ ዕጣ ክፍላችሁን ያሳውቃችኋል። በእኛ ዘንድ በታዘዝነው አካሄድ እንጓዛለን እንጂ በራሳችን ከታዘዝንበት ከታመንበት ከምንፈጽመው አካሄድ የተለወጠ መንገድ አንከተልም። ወደ እውነቱ ወደ እግዚአብሔር እቅፍ ሁሉም ማድረግ ወደሚቻለው ወደ አብርሃሙ ሥላሴ እንድትሰበሰቡ እንድትታመኑ በሕይወታችሁ እግዚአብሔርን እንድታነግሱ ድንግልን እንድትወዱ በፍቅሯ እንድትታቀፉ መክረናል፣ ሰክረናል፣ አስተምረናል። ወገኖቼ እውነት አንድ ናት። እሷም ከተዋህዶ እምነታችን የምትመነጨው በእውነትና በመንፈስ የምናመልካት አንዲት እምነት ናት። ከዚህ አካሄድ የወጣ ሁሉ ጥፋት ነው። እግዚአብሔር ያድነኛል፣ እግዚአብሔር ይጠብቀኛል፣ እግዚአብሔር መታመኛዬ ነው፣ እግዚአብሔር ጋሻዬ ነው ብለን እምንታመን እስከሆንን ድረስ ዘመኑ ለጥፋት የፈጠረውን እንኳን በሽታ ለመከላከል ወደ ሌላ ወደማትወጡት በሽታ የሚሰድን ክትባት እያላችሁ ብዙዎቻችሁ ከእግዚአብሔር ይልቅ ሰው የፈጠረውን ሰው ወደፊት ምስጢሩ ለሚገለጸው ከንቱ ጥፋት እጁን የሰጠበት መንገድ መሆኑን ልትረዱ ይገባል። ጊዜው ሲፈቅድ ክትባት ምን እንደሆነ፣ ለምን ዓላማ እንደመጣ፣ ምን እንደሚፈጽም ወደፊት እንገልጽላችኋለን። ስለዚህ ስለ ክትባት የሚፈለገው የሕዝብ ቁጥር ከዲያብሎስ የሚሰጠውን ቁጥር ታርጋ ይቀበልና ሚስጥሩን ይቀበልና የሚፈለገው ቁጥር ሕዝብ ይቀበልና ሚስጥሩን ያኔ ሲያበቃ የተከተበው ሕዝብ በቃ ጨርሻለሁ ድኛለሁ ብሎ ሲያበቃ ሚስጥሩ በደንብ ይገለጽላቸዋል።
ለአሁኑ ከዚህ በላይ ግን እንናገር ዘንድ ፈቃድ የለንም። ወገኖቼ እንግዲህ ወቅቱ እየጨለመ ወደ ድቅድቅ ጨለመ እየተሸጋገረ ይገኛል። መያዣ መጨበጫ ያጣ ባሮጌ ነጠላ ላይ የሚጥፉት ራፊ ያንኑ ያረጀውን ነጠላ እየበጫጨቀ እንደሚወድቅ ሁሉ የዛሬ የዘመናችን ፖለቲከኞችም የእምነት መሪነን ባዮችም አገር እንመራለን እጣ ፈንታችን ነው እኛነን ብለው የተገሰሉ ሁሉ አገራችን ኢትዮጵያን እጅግ ብርቱ አይታ በማታቀው ፈተና ውስጥ እንድትወድቅ አድርገዋታል። ዓለም በሙሉ ኢትዮጵያ ላይ ሆኗል የሚራኮተው። የሚበዛው ህዝብ ሚስጥሩ አልገባውም አልተረዳም። ይቺ ሀገር የሚስጥር ሀገር መሆኗን ደግመን ነጋግረናል፣ ግን ማን ያስተውላል? ወገኖች አያስተውልም። ሰው ምን ጉዳይ ያለውና እኔ ሁሉ አውሮፓው፣ አሜሪካው፣ ቻይናው ሁሉ ዙሪያችንን ከቡ ከሀገሩ እስከዚህ ድረስ እንደ ቁራ እየጮኸ የተለያየ ውሳኔ እያስተጋባ የተለያየ እርምጃ እየወሰደ በይፋ የሚቃወም ይመስላችኋል። በድብቅ ደግሞ ገንዘብ ይደጉማል፣ ይመክራል፣ ይዘክራል፣ በርታ ይላል። አፋጅ፣ አቋላ፣ ይለቁ፣ እርስ በርስ ይተላለቁ፣ አንዱን እምነት ካንዱ አንዱን ዘር ካንዱ ዘር አናጨው። ኢትዮጵያ ኢትዮጵያ እያልክ እየማልክ ከስር ፍጀው አጥፋው። ኢትዮጵያ ነኝ የሚለውን ሁሉ አጥፋ በርታ እየተባለ ሁሉም የዓለም ኃይላት አያልን የሚሉ መንግስታት ሁሉ የየአቅማቸውን ድንጋይ እያቀበሉ የተዋህዶ ኦርቶዶክስ እምነትን እውነትን ገለን እንቀብራታለን፣ እናጠፋታለን። ኢትዮጵያ የምትለውን ስም ፍጹም እናጠፋለን። የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የምትባለውን በተለይ በውስጡ ያሉትን እውነተኞቹን የእግዚአብሔር ሰዎች እውነተኞቹን የእግዚአብሔር ሰዎች ይሄንን እምነት የተሸከመውን የአማራውን ህብረተሰብ ሙሉ በሙሉ እናጠፋለን ብለው ሌት ተቀን እየደከሙ ይገኛሉ። የዚህ አጀንዳ አስፈጻሚው መሪ፣ የዛሬው መሪ በይፋ በአደባባይ ህዝብን ከህዝብ በግድ እንዲፋጅ እንዲቋላ እያደረገ ይገኛል። በእነሱ አማካሪዎች ዙሪያ ያገባውን ተደግፎ ጥፋትን እልቂትን ሁሉን አይነት አገር የሚያምስ ተግባር ሲያከናውን ያድራል፣ ይውላል፣ ያድራል። ይህንኑ ሲቀርስ ይስ ይህንኑ ሲፈጥር ይውላል። ቤት አገር ነው ወገኖቼ። አገርን ይፋጅ ብሎ ይተላለቅ ብሎ የአገር መከላከያ አገር ለቆ ህዝብ ለህዝብ እንዲቋላ የሚያደርግ መንግስት ቤት አገር ቤት ወቅት ሰምታችሁ ታውቃላችሁ? ከኛው አገር ጉድ በስተቀር ግን ልንገልጽላችሁ እንወዳለን። የሚያልቀው ያልቃል፣ የሚጠፋው ይጠፋል። በስተ መጨረሻ ግን እግዚአብሔር በፍርድ እንዳረጋገጠው ሁሉ ኢትዮጵያ ኢትዮጵያ ሆና ትነሳለች። እግዚአብሔር ይከብርባታል፣ ድንግል ትከብርባታለች፣ እውነተኞቹ እግዚአብሔር ሕዝቦች ይነግሱባታል።
እግዚአብሔርን ያከብሩባታል። ይህ እውነት ይሆናል። ይብላይ ለእናንተ ለጨለማ አለቆች፣ ወደ ትቢያ ለምትቀየሩ እናንት እርኩሳን የርኩሳን መናፍስት ታዛዦች፣ ልብሳችሁን ለብሳችሁ ጨርቃችሁን አሳምራችሁ በአደባባይ ስትጎማለሉ ምላሳችሁን አጣፍጣችሁ ስለ እውነት የምትናገሩ የምትመስሉ፣ እግዚአብሔር ፍርዱን በቅርብ ያሳያችኋል። ማረፊያችሁ ትቢያ ይሆናል። እንደ አቧራ ብን ትላላችሁ። ስቃያችሁ ሞትን ያስለምናችኋል። መግቢያ መውጫ ታጣላችሁ። በከባድ ስቆቃ በፍርድ ትካተታላችሁ። እውነቱ ይህ ነው። ኢትዮጵያ ወዴት እየሄደች ነው? ምን እየተፈጸመ ነው ብላችሁ እማትጠይቁ ኢትዮጵያውያን ሁሉ፣ በየጎጣችሁ ተወትፋችሁ የምታላዝኑ ሁሉ፣ ድርጅትን እንደ አምላክ የምትመለከቱ ሁሉ፣ እናንተም የዚህ የተፈጠረው ማዕበልና ቁጣ ሁሉ የፍርዱ መከናወኛ እንደምትሆኑ ልታውቁ ይገባል። ከእኛ መልስና ማሳሰቢያ አያስፈልግም። ልትረዱ ቢገባ ኖሮ ራሱ ክስተቱና የሚሆነው ከመልእክታቱ ጋር ከደብዳቤዎቹ ጋር ከመግለጫዎቹ ጋር በማናበብ መልእክታቱም፣ ደብዳቤዎቹም፣ መግለጫዎቹም፣ ትምህርቶቹ ፍርድንና ቅጣትን እንደገለጹና እንዳገላለጻቸውም ሲፈጸምና ሲከናወን እንደምታዩት ሁሉ ስለ በጎ ዘመን ስለ ትንሣኤው እውን መሆን ምንስ እንደሚፈጸም ጥፋቶቹና ቅጣቶቹ እንደሚፈጸሙና እንደተፈጸሙ ሁሉ መልካምና በጎች ሁሉ እንደሚመጡ ግልጽ ሊሆንላችሁ ይገባል። ወገኖቼ፣ ሌላው የማነሳው ነጥብ በየማኅበራዊ ሚዲያ አንዳንድ ከንቶች የከንቶቹ ቡችሎች የሆኑ የኢትዮጵያ ዓለም ብርሃንን እንጠይቀው ጥያቄ አለን እያሉ የሚሞነጫጭሩ በራሳቸው ዕድሜና ጊዜ የሚያላግጡ እናያለን። ለጨለማ ኃይላት መልስ የለንም። የፍርዱ ክንዋኔ ሲያካትታችሁ መልሱን በዚያው ታዩት የለም? ጠብቅ በትዕግሥት። እኛ ለማንም ከንቱ ስብስብ፣ እምነት አልባ፣ አታላይ፣ አጭበርባሪ፣ በራሱ ዕድሜና ጊዜ የሚያሾፍ መውደቂያውን የማያቅ መልስ እንካ ሰላንቲያ ስንሰጥ አንውልም። ጊዜው የፍርድ ነው እያልን ከዚህ ውጭ ሌላ ምን እንድንነግራችሁ ትፈልጋላችሁ? ፍርዱ መልስ ይሰጣችኋል። ሲፈጸም ታዩት የለም? ምን አቻኮለ? ስለ ወቅቱ ፖለቲካዊ ትርምስ፣ ስለ ምርጫ፣ ስለ ውጤቱ እኛን ከእንግዲህ የሚመለከትና የሚያሳስበን አይደለም። በጨለማ የሚማስኑ ጭንቀት መሆኑን ግን እናውቃለን። ድሮውኑ ከዚህ የተለየ ምን ልታመጡ ኖሯል? ከዚህስ የተለየ ምን ልሰማ ፈልገህ ነበረ? አብረህ የዳከርክ መርጫለሁ፣ አስመርጫለሁ፣ ተመርጫለሁ፣ እኖራለሁ፣ ስልጣን ላይ እጓዛለሁ፣ ነገ ሐሳቤ ይሞላል እያልክ አብረህ የምትጓዝ ሁሉ ውጤትን በቅርብ ታየዋለህ። ወገኖቼ፣ በእምነትና በእውነት በመንፈስ ለሚያመልኩ እውነትን መድኃኔ ዓለምን ለሚታመኑ ድንግልን ለተመረኮዙ በቅዱሳን መላእክት ለሚደገፉ ነገ ብርሃን ነው፣ ነገ የሚነጋ ነው። እግዚአብሔር ይመስገን። ድንግል ትመስገን። በእምነት አሻግረው የሚያዩ በእውነት የሚራመዱ በንስሐ ሕይወት የሚመላለሱ ትሑት፣ ቅን፣ ሩኅሩኅ የተዋህዶ አርበኞችን አፍርተናል። ቢያንሱም በፍሬያችን ተደስተናል።
ወገኖቼ ዓለም ሕገ እግዚአብሔርን ያወቀችው በጥቂት አርበኛ ነቢያት ነው። ወንጌሉንና የተዋሃደውን የእግዚአብሔርን የማዳን ዕድል ተስፋ እምነት ለመላው ዓለም ያደረሱ 12 ሐዋርያት ጀግኖች ናቸው። ቁጥርን ብዛትን እንደ ትርፍ የሚያዩ የእኛውም የጠፉ እረኞች የውሸት እምነት የሆኑትም ካቶሊኩም እስላሙም መናፍቁም ዘረኛውም ሁሉም የሚታመኑት በሰው ቁጥር ብዛት ነው። ሰው ሲበዛ እንታመናለን፣ ተጽዕኖ እንፈጥራለን፣ ተሰሚም ወሳኝም እንሆናለን ባዮች ናቸው። ፖለቲካውም የዚሁ ስልት አራማጅ ፓርቲና ድርጅቶችም ሰው መሰብሰብና ዲሞክራሲ ምርጫ በሚሉት የዲያብሎ ስልታዊ አገዛዝ ውጤት ለማምጣት የሚሄዱበት መንገድ ነው። እምነቶችም ፖለቲከኞችም በዲያብሎስ ሳጥን ውስጥ ያሉ መጫወቻ ካርዶችና ካርታዎች ናቸው። ከእውነተኛ እምነት ጋር ምንም የሚያገናኛቸው የለም። ጨለማና ብርሃን በተቃርኖ እንደቆሙ ሁሉ የዚህ ዓለም ተስፈኞችና ተጠዋሪዎች ሁለመናቸው ተጀምሮ የሚያልቀው እዚህ ምድር ከጨለማው ጋር በሰማይም በሲኦል ጨለማና በገሃነም እሳት ውስጥ ነው። እኛ የኢትዮጵያ ዓለም ብርሃን ቤተሰቦች እምነትን፣ ተስፋን፣ ፍቅርን የለበስን በእውነትና በመንፈስ የምናመልክ የአባቶቻችንን ድንበር የምንጠብቅ እንዳይፈርስ እንዳይነካ ከቦታው ፈቅ እንዳይል የምንከላከል ቤተ ክርስቲያን የአባቶቻችን ሕይወት ያለፈባት፣ ደም የተገበረባት፣ አጥንት የተከሰከሰባት ናት። የነጋዴዎች፣ የሌቦች፣ የቀጣፊዎች፣ የአጭበርባሪዎች እምነትን ለንግድ የዋሉ ሌቦች ዋሻ በመሆኗ ያ የንግድ ቤት ሳይሆን የእምነት ቤት፣ የሌቦች ቤት ሳይሆን እግዚአብሔር የሚከብርበት የሚመሰገንበት ቤት፣ ቀጣፊዎችና አጭበርባሪዎች የሚነግሱበት ቤት ሳይሆን እውነተኞች ወደፊት የሚከብሩበት እውነተኛ የክርስቲያን ቤት እንድትሆን እኛ ብርሃን ሆነን ብርሃንን እያበራን እንጓዛለን። ጽዋ ማኅበር ስንመሠርት ለእኛ ምን ጥቅም እንዳለው ልንረዳ ይገባል። ብዙዎች ቤተ ክርስቲያን ብቻ እንጂ ጽዋ ማኅበር መስርቶ እግዚአብሔርንና ፈቃዱን ማጽናት መሆኑን አንረዳም፣ እንንቃለን። ስንቶቻችን ይህንን እውነት እንረዳለን? ጽዋው የጌታችን የመድኃኒታችን ኢየሱስ ክርስቶስ የደሙ ምሳሌና በጸሎት የሚከብር ነው። የህብስቱ ማሳረፊያ ሙዳዩ ወይም መሶበ ወርቁ ህብስቱ የሚያርፍበት የሥጋው ምሳሌ በጸሎት የሚከብርና ለእኛ መልካም በረከት የሚሆን ነው። በመድኃኔ ዓለም ስም የተመሠረተ ጽዋ በቀጥታ ሥጋ ወደሙ መውሰድ ያክል መሆኑን ስንቶቻችን ተረድተን ይሆን? ሌሎችም በድንግል በሊቃነ መላእክት በቅዱሳን በሰማዕታት ስም የተመሠረቱ የጽዋ ማኅበራት በየቤቱ እየተዘዋወሩ ከሥላሴ በረከትን፣ ምሕረትን፣ ይቅርታን፣ ፍቅሩን ሁሉ የምንማርበት የምናገኝበት አንዱ መንገድ እግዚአብሔር በማንም ሌባና ቀማኛ የማይጨበጥ እግዚአብሔር ጥቂቶችን በቁጥር የሆኑትን በቀጥታ በፍቅሩ የሚገናኝበት አንዱ መንገድ መሆኑን ሁላችንም ልናውቅ ይገባል። ለመሆኑ ስንቶቻችን ክርስቲያኖች የተዋህዶ ልጆች ተረድተናል? ከቤተ ክርስቲያን ምንም የማያንስ ግልጋሎት ይሰጣል። ቤተ ክርስቲያን የክርስቲያኖች መሰብሰቢያ፣ የታቦተ ሕጉ ማደሪያ፣ መስፈሪያ፣ መንፈሳዊ አገልግሎት ማግኛ እንደሆነ ሁሉ
የጽዋ ማህበር በየቤተ በየክርስቲያኑ የተዋህዶ ልጆች ቤት እየተዘዋወረ ከሞላ ጎደል ተመሳሳይ አገልግሎት ይሰጣል። የዚህ ምስጢር ለመረዳት ልዑልን ድንግልን መጠየቅ ይቻላል። አባቶቻችን ይህንን ያደረጉት ከፈጣሪያቸው በተረዱት እግዚአብሔር መንፈስ ቅዱስ ባመላከታቸው